ምንድን ነው የምትጠብቀው ዛሬ? ሰዎች ፈታ ብለው እንዲስቁ፣ እንዲዝናኑ፣ እንዲጫወቱ ያላቸውን በሃይማኖታቸው ያላቸውን ደስታ በዚህ ቦታ ለሁሉ እንዲያሳትፉና ለወደፊቱም ሳቅን በሌላ ቦታ እንዲስቁ በሚያስከፋ ጊዜም በደስታ ጊዜም ይበልጥ እንዲስቁ የንደት ጊዜ በሳቅ መቀየር ይችላል ከመናደድ። እንደው ዛሬ እዚህ ስለመጣንበት የዋናው በተለይ ይሄን ወጣት እዚህ ከህብረተሰቡ ጋር አምጥቶ ለማገናኘት ምን አስፈልገ? እኔ ባለፈው በራምሌ የሆነ ግንኙነት ነበር። አሁን እዚያ አምላካይልን ተዋወቁታይ ከዚያ ምን እንደሚሰራ አውቆይ እሱም ያረገው ሰዎችን ለማሳሳቅና ለመጫወት ነው ስላወቁይ አሁን እዚህ ብዙ ነገር እናረጋለን። አሁን ስለዚህ እሱንም ለመጥራት የፈለኩታይ ጥቂት ለማሳሳቅ ለመዝናናት የኞቹን እዚህ ምሉትን አባቶቻችን ነቶቻችን ስለፈለኩ ደጉ እየጠራውታይ በጣም አሁንም የነበረው በጣም ያስደስት ነው። እንዳውም በሃይማኖትም ምን ይሎታል ምጽባክ ዶላዮት በሲምኻ ማለት የደስታ ትልቅ ህግ ነው። ሰው ደስታ ለተሳቀ ብዙ ጤና ብቻ ሳይሆን ብዙ ጥቅም አዎ አለው። ይህ የመጀመሪያ ጊዜ ነው ስታደርገው ወይስ ለቦታም እንደዚህ አድርጋለህ? የመጀመሪያ አይደለም። ይሄ አንድ አመት ከግማሽ የሚሆን እየዞርኩኝ ለፈረንጆችም ለአበሻዎችም ለወጣቶች ለሽማግሌዎችም እየዞርኩኝ የማሳትፈውና አብረን የምንጫወተው ፕሮግራም ነው። ለ15 ሰኮንድ ያለ ምንም ምክንያት መሳቅን ጀምር። እሺ ዝግጁ ናችሁ? 1 2 3 እንዴት ወደዚህ ሞያ ልትገባቻልክ? እይ ሞያ ትንሽ በእውነት እኔንም አንዳንድ ያስቀኛል ሳስበው። ትምህርት እየተማርኩኝ ለመጀመሪያ ዲግሪ ስማር እንደዚሁ የተወሰነ ቦታ ሲወስዱን ነበር። እንደዚህ አመጡ እንደኔ ያለ ባለሞያ አመጣው የሚያስቀነ ሲጀምሩ በቃ በጣም ገረመኝ። ለምን ከውስጤ ብዙ ሳቅ ነበር። አንዳንድ ቦታ አትሳቁ ስለሚሉና ሀዛ ላይ ቦታ መድረክ አገኘው ይበልጥ ለመሳቅ በቃ እንደዚህ ሳቃሉኝ። አሁን ቅድም አይታት ከሆነ ልክ እንደዛ እንደ ልቧ እንደሳቀችው እኔ መዛ እንደዛ ነው የተሰማኝ። አሁን እንደዛ ሳይ በቃ ሃይምሮይ በቃ ሁሌ ሳቅ ሳቅ ማለው የተቻለ ቦታ ሳገኝ መሳቅ ጀመርኩኝ። ቀሳልኩኝና ትምህርቴን ከጨረስኩ ወዲህ ይህን ነገር ለእኛ ለህብረተሰብ ለሀበሻ ለኢትዮጵያውያን በአማርኛ ቋንቋ ግዴታ ማምጣት አለብኝ አልኩኝ። በጣም ስትስቂ አይቻለሁ። እንዴት ነው? ጥሩ ነው፣ ደስ ይላል። እኔ መሳቅ ፈልጋለሁ። አደንቅ በዚህና ሰምቼ እኔ ለመሳቅ ፍቃደኛ ነኝ። ደስ ይለኛል። ስትጠብቂ ነበር ማለት ነው? ይሄን ቀን ተጠብቃለሁ፣ ግን አልሰማሁም። አጋጣሚ ነው ዛሬ ስመጣ ያየሁኝ እንጂ ምንም አልሰማሁም። አሁን ግን ስመጣ ያበጀሮ የሰማሁትን በአይኔ ያየሁት ሳቅኩኝ። እንዴት ነበር? ደስተኛ ነኝ። ደስ ነው በጣም በቃ የሆነ ሳቅ ስላለ እኔ ምንም እንትን ያለኝ አእምሮ የተፍታታ ነው። በቃ ስስቅ እንዴት ራሴን ያመኝ ነበር። እኔ ራሴ በቃ በታ ለቆኝ ነው የሄደ። ደስ ነው ነ የወዴ ጭንቀትም ለቆኝ ነው የሄደ። ደስ ይለኛል። ቅድምም ከዚህ አክላውት ስመጣ ወደዚህ ከቤት አልፋንስቼ ወደ ቅራኪያ ስመጣ ከመጣው እዚያ ክላውት አለ ብለው ሲያመጡ ደስተኛ ነኝ። ያን ያገሬ እርሻ አለ ገሬን አዝመራ ስለ ያገሬን ሸት ስለበለው ደስ ነው የሚለኝ። አሁንም ደግሞ ከዚያም ቀጥሎ ደግሞ አሁን ደግሞ እናንተ በዚህና ሰማሁ አገኘሁ ደስተኛ ነኝ። አሁን ደግሞ አብዛኛውን ልጆችን ስንኮለኩላቸው እንዴት ነው ምንድነው የሚሆኑ? ይስቃሉ አይደለ? በሳቅ ነው የምትተረተሩ። አሁን ደግሞ እኛም ራሳችን እየኮለኮለ እንስቃለን። እሺ
ቀስ ይያነ ዝግጁ ናችሁ? አትፈሩ፣ ቦታችሁ ነው። ሳቁ። ከቤት ሄዳችሁ እንደልባችሁ ማረግ ይችላልላችሁ ብቻችሁ። ቀስ ይያነ እየኮለኮልነ ቦታ ፈለኩኝ ለመማሪያ ዩኒቨርሲቲት ባሬላን ጀመረው ነበር። ከዛ ሄጄ ለግማሽ አመት ሚያል ተማርኩኝ። ያው ይሄን ዮጋ ሳቅና የሌተን ረፎይ እንደ ቄል ወይ እንደ ሞኝ ሆኖ የሚጫወት ልጆችን የሚያሰቅ ያንን ተማርኩኝ። በቃ ኃይሉም እንዳለኝ ፍላጎቱም እንዳለኝ አወቅኩኝና ቀስ ይያልኩኝ የቢዝነስ አረኩት። አሁን እየዞርኩኝ ከሚጠሩኝ ሁሉ ለልጆች ለወጣቶች በብራይስት ለማን ነው አሁን ይሄን የምታደርገው? ይሄን ፕሮግራም ይሄን ይዘምት ለሁሉም ከህፃን ልጆች እስከ አዛውንቶች ሽማግሌዎች ለሁሉም በብራይስትም በአማርኛም ለሚጠራኝ እንደዚህ ለተሳት የተዋሃዱ ግሩፖች ካሉ እነሱ ይጠሩኛል። መጥቼ ሄው ከአንድ ሰዓት የሚሆን ባንድ ላይ ስቀን ተደስተን እና የሳቅን ኃይል ለወደፊቱም እንዲያዘወትሩና እንዲስቁ ይያልኩ ትምርት አስተላልፋለሁ። ለምን ግን መሳቅ ያስፈልጋል? ጥሩ ጥያቄ ነው። መሳቅ አንደኛ የሚያስፈልገው ጤናን ለመግዛት። የሳቀ በሽታን አራቀብ እየጽፍ ያለው ቲሸርት ላይ ለምን እውነት ነው። ይሄው የሳቀ በሽታን አራቀ። እኔም ይሄን አመት ውስጥ አይቻለሁ ውጤቱን። ማንተ በራሴ ላይ ለምሳሌ አንድ ነገር የሚያናደኝ ነገር ካለ ያን ንዴት ነገር በሳቅ ከተቀበልኩት ያ ንዴት የለም። ራሴ በቃ ሰላም ፈጠርኩ ነው ጤና ፈጠርኩ ነው አልኩኝ። በጥናትም እንደዚህ የተገኘው ሳቅ ብዙ የጤና መንገዶችን ሊያካትል ይችላልኝ። እንደዚህ ስኳር ያለባቸው ከሳቁ ሊቀንስ ይችላልኝ። እንደዚሁ ሌላ በሽታ ያለባቸውን ከበሽታውን ከማተኮር ከሳቁበት በሽታው እንዲረሱት ይችላሉ። እና የተፈጥሯዊ መድኃኒት ማለነ ከሰውነታችን ስንስቅ ያው አንድሮፊን ይባላል። ስንስቅ ያው ወደ ሃይሞራችን ይመጣል የሚያመነን ሊያሽለን ይችላል ማለት ነው። ምንድነው የሚሰማን ከጃችን? ምን ይሰማል? ያማል። ማመም አይደለም ይሄ ኃይል ነው፣ ኤነርጂያ ይባላል። ስናንጨበጭብ ሰርግ ላይ ድግስ ላይ አንድ ቦታ ደስ ሲለን ስንል ደስታ ነው የሚሰጠን። እና ማንጨብጨብም ኃይል ይሰጣልኝ በሰውነታችን ቢያስተላልፋልኝ እንደ ኮረንቲ ነው በሰውነታችን የሚያልፈው። እና አሁን እንጭብጫበው እኔ እንደምለው አብረን እንትናለን። እሺ 1 2 1 2 3 እንደገና 1 2 1 2 3 1 2 1 2 3 1 2 1 2 3 አሁን በጣም ደስተኛ ነህ ማለት ነው? ልጁ መጥቶ ይሄን ነገር ሰርቶ በመሄዱ በጣም የሚያስደስት ነው። አንደኛ የኛ ልጅ ነው፣ የኛ ወንድማችን ነው። የኛ እንደዚህ እንደ ብዙ ነገሮች እንደምናረገው ለኛን ባህል የኛ ህብረተሰብ የሆነ ብዙ አላማዎች እንዲሳተፉ እንደምንፈልገው እሱም የኛ ልጅ እንደዚህ ያሳሳቀ ህዶ ተምሮ ተጥናንቶ እዚህ መጥቶ የኛን ሰው ሲያስቅ ደስ ነው የሚል። ስለዚህ በጣም የሚያስደስት ነው። እኔ አሁን አንድ ጊዜ ተዘጋጅቼ ብመጣም ከግዴታ ያን የተዘጋጀውበትን ላላቀብር ይችላልው። ለምን ሰዎችን አይቼ ነው ማቅረብ ያለብኝ? ለነሱ የሚመቸው ነው አይቼ። አንድ ግማሾች አሉ፣ ግማሾች ይስቃሉ፣ ግማሾች አይስቁም። ብዙ ጥያቄዎችም አሉ። ምንድነው ምስቀው እብድ ነኝ ሊሉ ምሉ አሉ። አዎ በህብረተሰባችን ዝም ብሎ የሚስቅ ሰው እብድ ነው ሆኖ ነው የሚታይ። ግን ይሄ ስተት ነው። ለምንድነው ስተቱ? የሚስቅ ሰው ጤና እየገዛ ነው። ግን እኛ እናውቅም። ሳናውቅ አትሳቅ ካልሆነ ያው በሽታ ግዛ ማለት ነው። እና ይበልጥንም የማስረዳው ይህን በጤና መሰረት ነው። ሰዎችም ሳስረዳቸው ይገባቸዋልኝ። ያው ቀስ እያሉ በመጀመሪያ መሳቅ ባይጀምሩም ቀስ እያሉ ግን እየተሳተፋሉ። አዎ ይገባሉ፣ ይሳተፋሉ። ራሱ ስፖርት ማለት ነው። በጣም ኃይለኛ ስፖርት ነው። በጣም ያደክማል።
አሁን ለሁለት ደቂቃ በተከታታይ እየሳቀሰው በቃ የመላ ሰውነቱ ስፖርት እንደሰራ ነው የሚቆጠረው። መሳቅ ምን ይጥቅማል? መሳቅ ምን ይጥቅማል እንጂ አንድ ነገር ተወድህ ችግር ካለ ከሆነ ጭንቅላት ተወጅማት ከመተሳሰረ ካለ ይፍታታ ጤነኛ ነው ማድረግ። ዛሬ አሁን ይሄ ልጅ መጥቶ እስኪ ሳቁ ያለ ሲያስቀን ስለዋለ እንደው ምን ታያለሽ? ለዚህ ደስተኛ ነኝ። ደስ ነው የሚለኝ ነው ቀጥሉበት ለምን በዚህ ዝግጁ ናችሁ? እንጀምር እየተኮስነ መሳቅ። ምን ያህል ጊዜ ነው በዚህ ሙያ ከጀመርክ? አንድ አመት ከግማሽ አንድ አመት ከስድስት ወር የሚሆን። እስቲ ገጠመኝ ካለ። ገጠመኝ ያለፈው ስንት ወር ከክራት ማላኺ እንደዚህ ለኛ ለአበሻ ሽማግሌዎች ፕሮግራሙን ላቀርብ በቃ ያልተጠበቀ ነገር ነው ያጋጠመኝ። እንግዲህ ሽማግሌዎች ትልቅ ሰዎች ስናያቸው እንደው ራሳቸውን የጠበቁ ብዙም ማይስቁ ወይ ከሳቁም በፈገግታ የሚቆዩ ነው ብዬ ነበር። ግን ከዛ ሲሄድ በቃ ሁሎችም ቁጭ ብለው ቆሙ ስላቸው ማይቆሙ መስሎ ነበር። አሁን ግማሾች ቁጭ ብለው ተሳተፉ ለመቆም ከብዳቸው ነበር፣ ግማሾች ደግሞ ቆመው እንደልባቸው እንትን አሉ። ከዛ ላይ አንድ ሰውዬ በቃ እኔ ራሱ የማራርገው ነገር እንትን አለ ልም ያለ ሳቅ ሳቀ። በቃ ሊያቋርጣል ቻለም መሬት ላይ እየተንከባለለ ሳቀ እንደ ልቡ። በጣም ያስደሰተኝ ነገር ነበር እና ሁሎችንም እንደዚህ ፈታ ብለው ስቀው ያው ያላቸውን ሐሳብ የሚያቆማቸውን ነገር ካለ ያንን ትተው ሁሉ ነገር በሰላም ወስደው እየሳቁ ልክ እንደዛ ሰውዬ በእውነት ያላቸውን ደስታ እንዲያቀርቡ ለራሳቸው ለግላቸውም ለቤተሰብም እንደሚጠቅማል ብዬ አምናለሁ። ለምን ያህል ጊዜ ሳታቋርጥ መሳቅ ትችላለህ? በአሁኑ ጊዜ 20 ደቂቃ የሚሆን እንደዚህ ትምህርት እያለሁ 20 ደቂቃ የሚሆን ስቅ ያለሁ ሳላቋርጥ። እርግጠኛ ነኝ በደንብ ካተኮርኩኝ ይበልጥ መሳቅ እንደምችል። ማለት የምትፈልገው ነገር ካለ? ሰዎች ሳቁ ሀዘንን ሀሳብን ልንሟገቱ የምንችለው በሳቅ ብቻ ነው፣ በፈገግታ ነው። አንድ ነገር ሲያጋጥመን ግዴታ በቁጣ በንዴት መውሰድ የለብንም። ሁልጊዜ ከፈገግነ ህይወታችንም ልናሻሽል የምንችለው በፈገግታ በደስታ ነው። እና በጣም አመሰግናለሁ። ስለዚህ የሳቀ በሽታን አራቀ ማለት የሳቀ በሽታን አራቀ። እሺ እማማ ያዘፍኑን። አዎ ባንድ ላይ። እሺ እሳቸው ጋር እግ ፈታ በሉ የስፖርት ነው። እሺ እማማ አዎ በስክስታ በትክሻ እሺ ጌውላ አሃይ ይፈልጋሉ። እሺ አሃ እሺ ካንቺ ጋር አሃ ቻፕ ታላ ዛሬ። እሺ አሁን እኔ እንደምለው